ميري ازي تشالا ما بيت بجد افنو كامتات جنانتك انا بسابو ممبر لكاس كامتات بولا اهون راتلن بلانو انجيم كنيغا تسال ليش بلو ميري نجراتل ميري اشيبلاتو ندميغلواتم سلاس فرات ابراتو مسالج مريج بسابو كن بمسكرمونيتا يمي مجاوت يسو سجن برا ميري مبلات اندمات فالج نجراتو يروتش مدات جمرلج برا لكن ليلان يو سيزوت ميري يغوتات ودسون كرشاو دميك يربت كفلزاتي غوال ازا ميري زاري كورارتو نجا توت كرسلي بلوسناو كبران ادماجو تشاتشن زاري هيليت سنيا بولت شاسر اندوتا سايفا تريلر فيلمي زلنا تشمتنا لك كبران ادماجو تشاتشن مرت فيلمس يتسنيو تلقو كسابا مستشي بلي سبسكرايبر يلو چانالا تشن لالتو سنجزي اندا سرابتا قدنا لك بزا مكنات كزي بوهالا مرت فيلمو تشاتشن مرت فيلمس تكاتا تايبا ميلو ولتنيو چانالا تشن مملكة تشلالو هلا تشم اهين فيديو لايك بمارك چانالونم سبسكرايب بمارك ابرتاتون انيان ماغاز يمت فلقو ديسكريبشن سربالو يتيليغرام لينك اندقاغرون አብራችሁን ስለሆናችሁና ምንወዳችሁ ውድ ቤተሰቦቻችን ስለሆናችሁን ከልብ እናመሰግናለን ፊልሙ ሲጀምር በ2075 የምድር አየር ሙሉ በሙሉ እንደተቀየረ ያሳየናው ምድር አሁን ከመናቃት ፈጽሞ የተለየች ነው የሆነችው ሙቀቱ በየቀኑ በ10 ዲግሪ ሴልሲየስ እየጨመረ ነው የሚመጣው በዛም ምክንያት ከተሞች ማደግ ከቆሙ እንኳን በጣም ብዙ አመታት ተቆጥረዋል ሰዎችም ህይወታቸው ለማዳን እንደድሮ መኖር ጀምረዋል እጽዋቶችም ሆኑ ምንም አይነት የሚበሉ ነገሮች በቅለው ስለማያውቁ ሰዎች እንዴትም ብለው ለማገገምና የሚበሉት ነገር ፍለጋ መንከራተቱላ ጀምረዋል ውሃ እንኳን ካገኙ በጣም ብዙ አመታት ነው በህይወት የቀሩ ጥቂት ሰዎች ምድር ላይ ይገኛሉ እነሱ በህይወት ለመኖር ይሄን ፀሐይ እንዴትም ብለው መቆቆም ነበረባቸው በጣም ትልልቅ ልብሶችን እየደራረቡ አይናቸውን በፀሐይ እንደጉዳ መንጽር ያረጉ እጃቸው ላይ ጓንት ያደረጉ እንዴትም በሰቀቀን እየኖሩ ነው ቪዲዮ ፊልሙ አንድ ሜሪ የተባለች ሴት ያሳየናል ሴትየዋም ሊዮኒ የተባለች እህት አለቻት ከፍቅረኛዋ ፊሊፕና ከብቸኛዋ እህቷ ጋር ይሄንን ፀሐይ ተቋቁሞ እየኖሩ ነው እነሱ በመኪናቸው እዛ አስፋልት ላይ እየነዱት ነበር ወደ መኪናቸው የፀሐይ ብርሃን እንዳይገባ በጣም በብዙ ጋዜጣዎች ሸፍነውታል ትንሽ ውሃና የሚበሉ ምግቦችም ስላላቸው እንዴትም ብለው ወደ አንድ የሚሄዱበት አካባቢ ሊሄዱ ነው ቦታውም እዛው ሀገራቸው የሚገኝ አንድ ትልቅ ተራራ ነው ተራራው ላይም አየሩ ቀዝቀዝ ይላል በዛ ላይ የምንበለው ምግቦች አሉ ብለው ያስባሉ በዛም ምክንያት ወደዛ ተራራ እያቀኑ ነው እነሱም በመንገዳቸው ላይ የቆሙ መኪናዎች ካዩ ይቆሙና የሚፈልጉትን እቃ ይወስዱ ነበረ ለመኪናቸውም ነዳጅ ለራሳቸውም የሚበሉትን ምግብ ይወስዳሉ ቤተሰቡም ለህይወት ለመኖር ግዴታ የሽንት ቤት ውሃ እንኳን ቢሆን እየጠጡ እስከዛሬ ኖረዋል ሰዎች ምድር ላይ የቀሩት ጥቂት ያህል ቢሆኑ እንኳን እርስ በርስ በጣም ይፈራሩ ነበረ ከለታት በአንድ ቀንም እነ ፊሊፕ አንድ ትልቅ ነዳጅ ማደያ ፊት ለፊት መኪናቸውን አቁመዋል ፊሊፕም ከመኪናው ወጥቶ ነዳጆችና አንዳንድ ምግቦችን ሊያመጣ ወደ ምድር ቤት ወረደ ማሪ ደግሞ እዛው ፎቅ ውስጥ የሚበሉትን ምግቦች እየፈለገች ነው እህቷ ሊዮኒ ጋም ወደ አንድ ምድር ቤት ወርደው ውሃ እያመጡ ነበረ ወዲያው ግን አንድ ማያውቁ ሰው ከመኪናቸው ውስጥ ያላቸውን ምግብና ውሃ ሁሉ መውሰድ ጀመረ ማሪም የዚህ ሰዓት ፊሊፕን መጠረት ጀምራለች ፊሊፕም እየሮጠ ከሰውየው ጀርባ ቢያበረረውም ግን በሚያሳዝን ሁኔታ ምንም አይነት ነገር ሊያድን አልቻለም ያላቸው ውሃና ምግቦች ሁሉ ተወስዶባቸው ነበረ ፊሊፕም አንቺ ምን ስትሰሪ ነበር ይሄ ሁሉ ነገር እስኪፈጠር ብሎ ሜሪ ላይ ጮህባታል ሜሪም ወደ ፎቁ ተመለሳ እህቷን ሊዮኒን እየፈለገቻት ነው በሚያሳዝን ሁኔታ ግን እህቷን የትም ልታገኛት አልቻለችም የእህቷን ስምም እየተጠራች በየክፍሉ ሁሉ ሜሪ ትጀምራለች ወዲያው ግን ይሄ ያልታወቀው ሰው ከኋላ ሊዮኒን አግዛዛት ነበረ ሜሪንም አርፈሽ ያያሹን ነገር ሁሉ አስቀምጭ ብሎ ያዛታል ስሙም ቶም እንደሆነና እንዳትንቀሳቀስ አስጠነቅቃታል የዚህ ሰዓት ግን ፊሊፕ ከኋላው መጥቶ ስለነበረ ቶምን መቶት እዛው መደባደብ ይጀምራሉ ፊሊፕ ግን አቅም ስለነበረው ቶምን በጣም እየቀጠቀጠው ነው በስተመጨረሻም ፊሊፕ አዝኖለት ቶምን ይተወዋል ቶምም የዚህ ሰዓት ወዴት እንደሚሄዱ ሁሉንም ነገር አወቀ እኔ እንግዲህ መካኒክ ነበርኩኝ እጄ ላይም አንድ ጀሪካን ሙሉ ነዳጅ አለኝ ብሎ ይነግራቸዋል እሱም እንግዲህ እኔ መካኒክ በመሆኔ ስለ መኪና ሁሉንም ነገር አውቃለሁ እናንተ እስከምትሄዱበት አካባቢ ድረስ መኪናችሁ ችሎ ሊሄድላችሁ አልችልም እኔ ሁሉንም ሚስጥር ነግራችኋለሁ ግን በምላሹ ምግብ ስጡኝ ሲል ነግራችኋል ፊሊፕም አምኖት ምግቡን ሰጥቶት ነዳጁን ተቀበለው ቶምም ወደ ፊሊፕ መጥቶ እንግዲህ የምትፈልጉበት ቦታ ለመድረስ የኔ እርዳታ ያስፈልጋችኋል እኔን ይዛችሁኝ ሂዱ ሲል ይነግረዋል የዚህ ሰዓት ግን ፊሊፕ በሀሳቡ ተስማማ ሴቶቹ ግን እንዴት እንደዚህ አይነት ውሳኔ ተወስናለ ብለው ፊሊፕ ላይ መጮ ጀመሩ ፊሊፕ ግን ምንም ማድረግ አልችልም ደግሞ ከአንድ ወንድ ሁለት ወንድ በቂ ነው ደግሞ የሚሻላል ብሎ ሴቶቹን አሳመናቸው በመኪናቸው
ተመልሰው ገብተው ወደሚፈልጉት ተራራ አካባቢ መንደት ጀመሩ። ከብዙ መንገድ በኋላም ተራራው ጋር ሳይደርሱ አንድ የወደቀን ትልቅ ብረት ይመለከታሉ። ብረቱም ትልቅ ስለነበር መኪናቸው በዛ መንገድ ማለፍ አልቻለም። ወንዶቹም ወጥተው ብረቱን መጎተት ጀመሩ። ስላልቻሉት ግን ከብዙ ደቂቃዎች በኋላ በመኪናቸው ጎትተው ብረቱን ከዛ መንገድ ላይ ያነሱታል። በስራቸው መላ ቡድኑ በጣም ተደሰቱ። ወደ ገደሉም ሲመለከቱ አንድ የተከሰከሰ መኪና ነው ያሉ። መኪናው ውስጥ ምናልባት ምግብና ውሃዎች ይኖራል ብለው ቡድኑ ተነጋገረ። በሀሳባቸው መሰረትም ቀስ እያሉ ወደ ገደሉ መሄድ ጀመሩ። ወደ መኪናው የሄዱ የነበሩት ፊሊፕና ቶም ናቸው። መኪናው ውስጥም በጣም በሚያስገርም ሁኔታ ብዙ ምግብና ነዳጅን ይመለከታሉ። ውሃም ስላገኙ እነ ፊሊፕ በጣም ተደሰቱ። ለሜሪ ፍቅረኛውም ደውሎላት ውሃውንና የተለያዩ ነዳጆችን የሚቀዳበት እቃ ይጠይቃታል። እሷ ግን መተ ራስን መውሰድ ትችላለች ስትል ለፍቅረኛው ትመልስለታለች። ሜሪ እንደዚህ ያለችው እህቷ ሊዮኒን እዚህ መኪና ውስጥ ብቻዋን ትታት መሄድ ስላልፈለገች ነው። ሊዮኒም ይሄን ንግግሯን ትሰማለች። እንግዲህ እኔ ህፃን ልጅ አይደለሁም፣ ሂጂና የሚፈልገውን ነገር ስጪው እዚሁ መኪና ውስጥ ቆልፊብኝና ሂጂ ብላ ሳመነቻት፣ ማሪም በሀሳቧ ተስማምታ ፊሊፕም እየደወለላት ስለነበር በፍጥነት የሚሉትን እቃ ይዛ ወደ መኪናቸው ትጠጋለች። እዛም ከተከሰከሰው መኪና ውስጥ ያገኙት ሽቶ እየሞካከሩት ነው። ወዲያው ግን በሚያሳዝን ሁኔታ የሊዮኒን ጩኸት ይሰማሉ። ሊዮኒን አንድ ሰው ከመኪና ውስጥ ጎትቶ እየወሰደት ነበረ። ይሄ መንገዱ የተዘጋባቸው የወደቀው ብረትም ይሄ የተገለበጠው መኪና ሙሉ በሙሉ ወጥመድ ነበረ። በዚህ ሰዓት ማሪንም ጨምሮ ወደ እህቷ ወደ ተራራው መሮጥ ይጀምራሉ። የዚህ ሰዓት ግን ሜሪ አሸራቷት ከብዙ ሰዓታት በኋላ ጫካ ውስጥ ብቻዋን ራሷን አገኘችው። ከብዙም ፍለጋ በኋላም ቶምን ጫካ ውስጥ ታገኘዋለች። ቶምም እንግዲህ እኔና ፊሊፕ ወደ መኪናው ወጥተን ሮጠን ደርሰን ነበረ፣ ግን ደግሞ እዛ ስንደርስ በጣም ረፍዷል። ሊዮኒን ጎትተው ወስዷት ነበረ። እንግዲህ እኛም የእነሱ ወጥመድ ውስጥ ነው የገባ ነው። እዚህ ጫካ ውስጥ ከምታስቢ በላይ በጣም ጨካኝ ሰዎች አሉ ብሎ ይነግራታል። ሁለቱም ጫካዎች መሀል በሚያስደስት ሁኔታ ፊሊፕን አገኙት። ፊሊፕም ከዚህ አካባቢ አሁን መሄድ አለብን ብሎ ይነግራቸዋል። ሜሪ ግን እህቴ ሊዮኒን ጥያት አልሄድም፣ እሷን ሄደን እናድናት ብላ ተማጸነቻቸው። ራስ ወዳዱ ፊሊፕ ግን ምንም አሁን ምናድነው ሰው የለም፣ ዝም ብለን መንገዳችንን መቀጠል አለብን፣ ካለበለዚያ እኛንም ይገሉናል እያለ ከፍቅረኛው ጋር መጨቃጨቅ ጀመረ። እነሱ እየተጨቃጨቁ ባሉበት ግን ቶም ከርቀት የሚጨስ እሳትን ተመለከተ። ምናልባት እዛ አካባቢ አንድ የምናገኘው አዲስ ነገር አለ ብሎ ለቡድኑ ነግሯቸው አሳሙናቸውን በጫካዎች መሀል ወደ ጭሱ መጓዝ ይጀምራሉ። እዛ ጭሱ አጠገብ ሲደርሱ ግን በጣም የሚገርም ትልቅ እሳት ነበረ። እሳቱንም ያነደዱት ቅድም ሊዮኒን ያገቷት ሰዎች ናቸው። ከርቀትም ሊዮኒ እጅና እግሯ በጣም ከብዙ ሰዎች ጋር ታስረው እነ ማሪ ይመለከቷታል። ቶምም የእሳት ሊዮኒን የሚያድኑበት ሀሳብ ይመጣል። እንግዲህ አንቺ ሄደሽ በፍጥነት ወደኛ ወደ ወሰዱብን መኪና ትገቢያለሽ፣ እኛ ደግሞ ይህንን ብርጭቆ በየድንጋዩ እያፈነደን ሀሳባቸውን እንሰርቃለን። እዛ ፈጠን ብለን ሄደን ሊዮኒን ፈተናት ወደ መኪናው ገብተን በፍጥነት ነርተን ከዚህ እናመልጣለን ብለው ይስማማሉ። በሀሳባቸው መሰረት ሜሪ እየሮጠች ወደ መኪናቸው ገባች። በሀሳባቸው መሰረት መኪናው ልታነሳው እየሞከረች ነው። የዚህ መሀል ከአጋቾቹ አንዱ መኪና ውስጥ ድምጽ ስለሰማ ወደ መኪናው መጠጋት ይጀምራል። ሜሪ ውስጥ ያለችው በጣም ተደናገጠች። ሰውየውም ወደ ሰው እየተጠጋ ሲመጣ እሳቱ ላይ ነዳጅ ወርውረው እንዴትም እነ ፊሊፕ ሀሳቡን ይሰርቁታል። ሰውየውም በፍጥነት ወደ ስራው ተመለሰ። እዚህ ሰዓት ግን ፊሊፕ በጣም ፈራ። በሀሳባቸው መሰረት በዚህ ሰዓት እየሮጠ ሄዶ እህቷን መፍታት ነበረበት። እሱ ግን ፈርቶ ወደ ኋላም ሸሽቶ ቶምን ብቻውን ትቶት ወደ መኪናው ከሜሪ ጋር ተመለሰ። ሜሪንም በፍጥነት መኪናውን እንድትነዳ ይነግራታል። እሷም መኪናውን እየነደች እህቴስ ቶምስ የት ናቸው ስትል ጠይቀችው። እሱም እንግዲህ እህትሽን ልፈታት አልቻልኩም፣ እሷን ያሰሩበት ሰንሰለት በጣም ከባድ ነው እያለ ዋሻት። እሱም ያኔ ቅድም ሲደባደብ ስለነበር እግሩ በጣም ተጎድቷል። እሷም መኪናውን ነርታ ጫካዎች መሀል ማንም የማየው ቦታ ካቆመች በኋላ ፊሊፕን በጣም ወቀሰችው። እህቴ ልታድን ራሱ አልሞከርክም ብላ ተናዳበትም ከመኪናው ወጥታ እህቷን ብቻዋን ልታድናት ትሄዳለች። በመንገዷ ላይም አንድ ትልቅ ድልድይ ውስጥ ገብታ ውስጥም የእህቷን ቦርሳ ተመለከተችው። ይሄ ማለት እሷን ያገቷት ሰዎች ቅርብ እንዳሉ ሜሪ ይገባታል። ከኋላዋ ግን የሰው ጥላ ተመልክታ ዞር ስትል ፊሊፕ ነበረ። እሱም እህትሽን ላድንልሽ ስላልቻልኩ በጣም ይቅርታ፣ ደግሞም ፈርቼ ነበር፣ ከዚህ በኋላ ግን አድናታለሁ፣ አብረንም እንሄዳለን ብሎ ያሳምናታል። እግሩ ግን በጣም ተጎድቶ ስለነበር ችሎ እንኳን መሄድ አልቻለም። ሜሪም እርዳታ እንደምጠራለትም ነግረው እዚሁ እንዲጠብቃት ከድልድዩም ንቅንቅ እንዳይል አስጠንቅቃው ትታው ትሄዳለች። ሜሪም እህቷን ፍለጋ በትልልቅ ድልድይ በዛ ፀሐይ ሙቀት እንዴትም ብላ አንድ አካባቢ ላይ ትደርሳለች። ትልቅ ቸርችም ከገባች በኋላ በጣም ስለደከመት እዛው መሬት ላይ ወድቃ ትተኛለች። ከሰዓታት በኋላ ማን ኤልሳቤት የተባለ ሴት መታ ሜሪ ቀሰቀሰቻት። ሜሪ እሷን ስታየት በጣም ትደነግጣለች። ሴትየዋ ግን እንዴትም ብላ ሜሪን እያረጋጋቻት የምትጠጣውን ውሃም ትሰጣታለች። እያወሩ ሜሪ የገጠማትን እህቷም እንደታገተባት አጋዦቹን በጣም ጨካኝ እንደሆኑ ሁሉንም ነገር ለአሮጊቷ ነገረቻት። አሮጊቷም እንግዲህ እኔ እዚህ ጫካ ውስጥ በጣም ለብዙ ዓመታት ኖሬያለሁ፣ ግን ደግሞ እንደዚህ አይነት አጋዥ ስለምትዩ ነገር ሰምቼ አላውቅም፣ ግን እህትሽ ስላሳዘነችኝ ልሂድና ላግዝሽ ብላ ተስማማች።
ኤልሳቤትም ከማገዘይ በፊት ግን አንድም ተደርግልኝ ነገር አለ በጣም ስለደከመሽ ረፍት መውሰድ አለብሽ እኔ ዘከበቢ ቤታልኝ እዛ ሄደሽ ታርፈልሽ ተባብሎ ተስማምተው ወደዛም ተርፈበት ቤት ይሄዱ ነው ሜሪም ላሮጌቷ ፊሊፕ የሚባል ፍቅረኛ ማለኝ እሱ አንድ ድልድይ ውስጥ በጣም ተጎድቷል ለሱም እባክሽ ሰውላክለትና ይርዱት ስትል ላሮጌቷ ነገረቻት አሮጌቷም ተስማምታ ሜሪን ይዛት ሄዳ አንድ አከባቢ ላይ ይደርሳሉ እትዮዋ በጣም የሚያመርና ትልቅ እርሻ ነበረት በእሳት ግን በሙቀቱ ምክንያት ሙሉም ነገር ከጥቅም ውጪ ነበር የሆነው በዛም ከልጆቿና ከባሏ ጋር በሰቀቀን እንደሚኖሩ ለሜሪ ትነግራታለች ሜሪንም የምትታርፊበት ቤት ይሄ ነው ክፍልሽ ብላ ሁሉንም ነገር አሳየቻት ሜሪ ግን በጣም ስለደከማት ገና በተኛችበት ራሷን ምንም ነገር አታውቅም ነበር መሽት ላይ ግን ስትነቃ ያየችውን ማመን ያቅታታል ያለችበት ክፍል ከጀርባው ተቀርቅሯል ክፍሉ ጨለማ ከመሆኑ የተነሳ እንኳን ትንንሽ ቀዳዳዎች ብቻ ነበር ያለው ሜሪም በቀዳዳው ውጪ ላይ ህፃናቶች ሲጫወቱ ትመለከታለች እት እንዳለችና ምን ውስጥ ሁሉ እንዳለች ግራ ገብቷታል ወዲያው ግን በሚያሳዝን ሁኔታ ፍቅረኛዋ ፊሊፕ እየተጎተተ ወደ አንድ ክፍል ሲገባ ተመለከተችው ሜሪም የዚህ ሰዓት የገባት ነገር ቢኖር ኤልሳቤትና ቤተሰቦቿ ሙሉ በሙሉ አጋቾች እንደሆኑ መንገድ ላይ ያኔም ትልቁን ብረት ትተው ወጥመድ ውስጥ ያስገባቸው እነሱ እንደሆኑ ይገባታል ወዲያው በሩም ተንኳኮ ኤልሳቤት ወደ ውስጥ ትገባለች እሷም እንግዲህ ፊሊፕ ዛሬ ማታ እራት የምንበላው እሱን ቅቅል ነው እንግዲህ የምንበላው ነገር ስለሌለ እሱን ነው የምንበላው አንቺና እህትሽ ግን ሴቶች ስለሆናችሁ በጣም ስለምታምሩም ለእናንተ የሚሆን ስራ አለኝ እሷም ልጆቼን አግብታችሁ የኔን ዘር ታበዛላችሁ ያለች ለእሷ ነገረቻት ሜሪ ይህን ስትሰማ በጣም ትደነግጣለች አሮጌቷም ይህንን ካለቻት በኋላ አንድ ቀሚስ ይዛላት መታ ነበረ ቀሚሱንም እንግዲህ እራት ላይ ይህንን መልበስ አለብሽ ሌላ ነገር ለብሰሽ እራት ላይ ብትመጪ አንቄ ነው ምገልሽ ለመጥፋትም ሆነ ለማምለጥ እሞክራለሁ ብቲ ደግሞ ወንድሜና ልጆች ያሉልሽ ይገሉሻል ብላ አስፈራራቻት ኤልሳቤትም ይህንን ካለቻት በኋላ በሩን ቀርቅራበት ትወጣለች ሜሪ ግን አርፋ አልተቀመጠችምና የምታመልጥበትን ነገር እየፈልገች ነው ወዲያው በሯ ተንኳክቶም ወደ ውስጥ ሊዮኒ ትገባለች እህትማማቾቹም በመገናኘታቸው በጣም ይደሰታሉ ሊዮኒንም አስመልጥሻለሁ ብላ ሜሪ ቃል ትገባላታለች በሀሳቧ መሰረትም ክፍል ውስጥ የነበሩትን ልብሶች ሁሉ ከቆጣጠሩ በኋላ በመስኮት ወደታች ለቀውታል እነሱም በገመዱ ተንጠልጥለው ወደታች ሊወርዱ ነው ግን በሚያሳዝን ሁኔታ ድጋሚ በራች ተንኳኳ ሜሪም ፈጠን ብላ እህቷ እንድትተኛ ነገረቻት ሁለቱም አውቀው የተኙ ያስመስላሉ የዚህ ሰዓት ወደ ውስጥ የገባው ሚሻ የተባለው የኤልሳቤት ልጅ ነበረ እሱም እዚህ የመጣው ሊዮኒ በጣም ስለተጎዳች ቁስሏን እንዳለ ሊጠራ አድርግላት ነው ወደ መስኮቱ መጠጋት ሲጀምር እነሱ የሰሩት ወጥመድ ሁሉ ሊያመልጡበት ያሰቡትን ነገር ሁሉ ሊያይባቸው ነበረ የዚህ ሰዓት ግን ሜሪ በልጧ አውቃ ስማው ሀሳቡን ሰረቀችው አንድ ትልቅ ብረት ማስታ ሰውየውን አናቱን ትመተዋለች ከስራዋ ግን ሚሻ በጣም ተናደደ እዛውም ሜሪን አስተኝቷት ጥፍጥፍ ሊያደርጋት ነው እዚህ ሰዓት ግን እህቷ ሊዮኒ ከጀርባ ትልቅ ጠርሙስ ጥላበት ሚሻ እዛው ራሱን እንዲሰት አደረገችው እህትማማቾቹም ወዲያው ተነስተው መስኮቱን ሁሉ ሰባበሩት ሊዮኒም በገመዱ ተንጠልጥላ ወደ ታች ትዘላለች ሜሪም በፍጥነት ሮታ ወደ ጫካው እንድትገባ እዛው እንድትጠብቃት ነገረቻት ሀሳቧ መሰረትም በሚያስደስት ሁኔታ ሊዮኒ ከዛ አካባቢ ላይ አምልጣለች ሜሪ ልዘል ስትል ግን በር ላይ የሰው ድምጽ ትሰማለች ወዲያው እህቷን ይዙብኛል ብላም ስለፈረች ሜሪ በሚያሳዝን ሁኔታ ቅድም ልበሺ የተባለችውን ቀሚስ ለበሰችው በደረጃውም ወደ ታች ወደ ሰዎቹ ክፍል መሄድ ትጀምራለች ወዲያው ከኤልሳቤት ጋር ተገናኙ ኤልሳቤት ሜሪን እንደዚህ ልብስ ለብሳ ስታየት በጣም ተደሰተች እዛው ሚሻ ልጄ የት ነው ስትል ጠይቃታለች በልጧ ሜሪ ግን ሚሻ እስካሁን የእህቴን ቁስል እየጠራረገ ነው ብላ አሮጊቷን አሸቻት አሮጊቷም እራት በመስራት ተጠምዳ ስለነበር ሁሉንም ነገር አምና ትቀበላለች ኤልሳቤትም ሜሪን ይዛት ምግብ ወደሚበሉበት ክፍል ደረሱ እዛም መላው የኤልሳቤት ቤተሰቦችን እንመለከታለን ሁሉም ዛሬ የሰዎችን ስጋ ሊበሉ በጣም ተደስተዋል እዛው መጸለይ ይጀምራሉ ሜሪ ግን በጣም ፈርታም ግራ ገብቷትም ስለነበር ጸጥ ብላ እያየቻቸው ነው እሷም አንድ ሳህን ካቀረቡላት በኋላ በሚገርም ሁኔታ የቀቀሉትን የሰው ስጋም ያቀርቡላታል ሜሪ ግን በጣም ፈርታ ስለነበር ምግቡን ትተምረት ትጀምራለች በር ላይ ግን ቅድም መጥተው ራሱን እንደስት ያደረጉት ሚሻ የተባለው ልጅ ነቅቶ ስለነበር ሜሪን ይዛታል ወዲያው ሜሪን አፏን እግሯን ሙሉ ሰውነቷን ካሰራት በኋላ አንድ ክፍል ውስጥ ያስቀምጣታል ከርቀትም ፊሊፕ ፍቅረኛዋ በተመሳሳይ እንደሷ ታስሮ ተመለከተችው ወዲያው ጨካኙ ሚሻ ወደዛ ክፍል ይመጣል ፊሊፕንም በሚያሳዝን ሁኔታ ቆራርጦ የሰው ቅርጫ አደረገው ጣይ ይሄው ጣፈንታ የሚደርሳት ማሪን ነበረ ሜሪ ግን ይህንን ሁሉ ስትመለከት በጣም ትደነግጣለች ሚሻ ሲወጣም ጠብቃ ቅድም ያሰረቀችው ቢላ እንዴትም ብላ እጇ ላይ የታሰረውን ብረት ፈታችው በፍጥነትም በሩን ከፍታ ማምለት ትጀምራለች በሌላኛው ክፍል ግን በጣም ብዙ እንደሷ የታገቱትን ሰዎች ስትመለከት ሜሪ እነሱንም አስመልጣቸው ነበረ ከሰዎቹ መካከልም ቶም የተባለው ያቅድም የተዋወቀ ሰው ይገኛል ቶም እና አብዛኛው እያመለጡ ያሉ ሰዎችም ከአጋቾቹ ጋር መደባደብ ጀምረዋል አንደኛው አጋችም ትልቅ መጥረቢያ ይዞ ከመጣ በኋላ ሜሪን ከጀርባ ወቅቶ ሊገላት ነው የዚህ ሰዓት ግን ቶም ህይወቷን አዳንላት እዛው ከሰውየው ጋር መደባደብ ሲጀምር
ሜሪ ግን እየሮጠች ወደ ጫካው ትገባለች። እዛም እህቷን እየፈለገቻት ነው። ከርቀትም ኤልሳቤትና አንዷ ልጇ እህቷን ይዘውባት እያሰቃዩት ትመለከታለች። ኤልሳቤት ሜሪን ተመልክታ ስለነበር ቀጥታ ወደ እሷ ነበር የመጣችው። እዛውም አንቺ እንግዲህ በጣም ጥገበኛ ሆነሻል፣ እህትሽ ግን ስናያት በጣም የዋናት፣ ስለዚህ አሁን ይዣት ሄጄ ከአንዱ ልጄ ጋር አጋብቼ ዛሬ እንተካለሁ እያለች ማውራት ትጀምራለች። ሜሪ ግን ጸጥ ብላት አሮጊቷ ወደ እሷ እስክትጠጋ ነበር የጠበቀችው። አሮጊቷም ወደ እሷ ስትጠጋ ሜሪ በቢላ ከወጋቻት በኋላ አሮጊቷ እዛ ወድቃ እንድትሞት አደረገቻት። የአሮጊቷ ልጅም እናቱን አቅፎ ማልቀስ ይጀምራል። የዚህ ሰዓት ግን ሜሪ እየሮጠች ሄዳ እህቷ ሊዮኒን ፈታት እየሮጡ ከዛ አካባቢ ላይ ማምለጥ ይጀምራሉ። በመንገዳቸው ላይም ቶምን ስላገኙት ለሶስት አንድ ላይ ወደሚፈልጉት እስከዛሬ ወደሚያልሙበት ተራራናቱ ላይ ጫፉ ላይ ደረሱ። በሚያሳዝን ሁኔታ ግን እዛ ሲደርሱ ከጠበቁት ፍጹም ለየት ያለ ነገር ነበር ያለው። ትንሽ በተራራው አናት መሀል ላይ የሚፈስ ውሃ አለ፣ ግን ደግሞ መሬቱ በጣም ደረቅ ነው። እዛ በነበረው ጥቂት ውሃ ምክንያትም የሚበሩ አዋፋትና የተለያዩ እንስሳቶች አሉ። እነ ሜሪ ግን መሬቱን ሲመለከቱት ምንም አይነት ዘርቶ የመብቀል ተስፋ እንኳን እንደሌለው እያሳየን ፊልሙ ይጠናቀቃል። ክቡራን አድማጮቻችን ሄል የተሰኘው ፊልም ያያችሁትን ይመስል ነበረ። ለፊልሙ ያላችሁን ሀሳብ አስተያየት በኮሜንት ስፍራ ላይ አስቀምጡልን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ እያደረጉ የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ። በቀጣይ አዲስ ፊልም ይዘንላችሁ የምንመለስ ይሆናል። እስከዛው ቸር ሰንብቱልን።